ወይዘሮ ብርሃነሽ ጨነቀ ኗሪነታቸው በደቡብ ክልል ባስኬቶ ልዩ ወረዳ ላስካ ከተማ ነው። ወይዘሮ ብርሃነሽ የአራት ልጆች እናት ስትሆን ባለቤቷን በሞት በማጣቷ ምክንያት አራት ልጆቿን ለብቻዋ የምታሳድገው በዚህ መኖሪያ ቤት ውስጥ ነበር። በፊት የነበርኩበት ቤት ያፈስ ነበር። ከአራት ልጆቼ ጋር አብረን በተኛንበት ዝናብ እየዘነበ በጣም ነበር የምንቸገረው። ቤቱ ያፈሳል፣ ጎርፍም ቤታችን ውስጥ ይገባል። ይችን እናት ከነ ልጆቿ ያለባቸውን የመኖሪያ ቤት ችግር መፍታት የሚያስችሉ ተግባራት በክልሉ ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ተከናውኗል። ቢሮው ሰራተኞቹና አመራሩን በማስተባበር ባሰባሰበው ሀብት ያስገነባውን የመኖሪያ ቤት የመስቀል በዓልን ምክንያት በማድረግ ለወይዘሮ ብርሃነሽና ለልጆቿ ያስረከበ ሲሆን ሌሎች የቤት ቁሳቁሶችንም ድጋፍ አድርጓል። እጅግ በጣም ደስተኛ ነኝ። ዛሬ እኔና ልጆቼ ከዚህ የመከራና የስቃይ ኑሮ ተላቀን በዓልን እንዲህ ባማረ ቤት ውስጥ ማሳለፍ ችለናል። ስለተደረገልን ድጋፍ ሁሉ እጅግ በጣም እናመሰግናለን። ከቢሮ ሰራተኞችና አመራሮች በተገኘ የገንዘብ ድጋፍ የበጎ ፍቃድ ስራው መከናወኑን የገለጹት የቢሮ ምክትል ኃላፊ ገዛሃይ ሜጎ ለቤቱ ግንባታና ለቤት ቁሳቁሶቹ ድጋፍ እስከ 400 ሺህ ብር ወጪ ተደርጓል ነው ያሉት። በጎ ፍቃድን ባህል አድርጎ ሰው የሚንቀሳቀስ ከሆነ እነዚህ የበጎ ፍቃድ ስራዎች ብዙ ሀብት የሚፈልጉ አይደሉም፣ እንዳልሆኑ ለማየት ሞክረናል። በጥቅሉ አሁን የገባ ነው ከቁሳቁስ የቤት ቁሳቁስ ጨምሮ ከመጀመሪያው ጀምሮ ቤት ውስጥ ያለው ማቴሪያል እስከምናሟላ ድረስ ወደ 400 ሺህ የሚጠጋ ገንዘብ ነው ወጪ የሆነው ማለት ነው። በቀላል ወጪ በቀላል በጀት ግን የሰውን የሚያስደስት የሰውን ህሊና የሰውን አይምሮ እና የቀጣይ ተስፋ የሚጭር ስራ መስራት እንደቻለ ነው ዋናው መውሰድ ይቻል ነው። የባስኬቶ ልዩ ወረዳ ዋና አስተዳዳሪ ታመነ ታምር ሰው እንደገለጹት የቤት ግንባታ ስራውን ፈጥነን በማጠናቀቅ ለመስቀል በዓል እናደርሳለን ብለን በያዝነው እቅድ መነሻ ተግባራዊ ተደርጓልም ብለዋል። ለመስቀል በዓል እናደርሳለን ብለን ነው ለደመራ እናደርሳለን። ይህም ቤት ውስጥ ፈጽሞ ይችት እናት ደመራ እዚህ ቤት ውስጥ ደሳሳ ቤት ውስጥ የሚያፈሰው ቤት ውስጥ ማክበር የለባትም የሚለውም የክልሉ ፓብሊክ ሰርቪስ ኃላፊ እና በሳቸው የሚመሩ ማናጅመንት አባላት እና የኛ አመራር በጋራ ከተስማመን በኋላ ለዚህ ልዩ ትኩረት ሰጥተን ሰርተናል ማለት ነው። በእለቱ ይህን ቤት በማድረሳችን እጅግ ከፍተኛ ደስታ ነው የተሰማን። የቤት ባለቤቷም እጅግ በጣም ደስተኛ ሆናለች። ልጆቻቸው ጋር ዛሬ አዲስ ቤት ውስጥ በዓልን ያከብራሉ። ለወይዘሮ ብርሃነሽ ከተደረገው የቤት ድጋፍ ባሻገር ልጆቿን ማሳደግና ማስተማር የምትችልበትን ቋሚ ስራ ማግኘት እንድትችል ተገቢ የሆኑ ድጋፎች ይደረጋሉ ነው ያሉት። ይህን ቤት የሚመስል አይነት ኑሮ ከኖረች ቤቱ ተሰርቶ ከበቃ በኋላ እዚህ ውስጥ ገብታ ራብተኛ ከሆነች አሁንም ችግሯ ከሷ አይላቀቅም። ይህን ችግር ለመቅረፍ ለእሷ የሚመጥን ስራ ቀደም ሲል ከነበረበት ገምግመን አለፍ ያለ ነገር ህይወቷን የምትቀይርበት ስራ እንድታገኝ ስራ እድል መስኮችን ለመፍጠር በጋራ ቀጣይ የምንሰራቸው ስራዎች ይሆናሉ። የደቡብ ክልል ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ በቀጣይም የበጎ ፍቃድ ስራዎች ላይ በልዩ ትኩረት የመሳተፍ እቅድ ይዞ እየሰራ መሆኑን የቢሮ የመንግስት ኮሚኒኬሽን ዳይሬክቶሬት ዘግቧል።